ወደ ሳይት እንዴት ናቸው የተለያዩ መረጃዎችን ይዘን ወደ እናንተ መተናል ፓስፖርት ለአስር ዓመት ተደርጓል እንዲሁም ደግሞ ቴሌ ሊቸበቸብ ነው አክሲዮን ሊወጣ ነሱንም እነግራችኋለን ቀላል ብድልም መጥቷል እንዲሁም ኢምፖርት ኤክስፖርት ጫና ውስጥ መግባቱንና የአዲስ አበባ መሬት ደግሞ እያለቀ መሆኑ መረጃዎች እየወጡ ይገኛሉ እነዚህን ሌሎች ተያያዥ መረጃዎች እነግራችኋለን ቢዝነስ ቪዛ ጉዞ ከዚህ ጋር ያላቸው የተለያዩ ዓለም አቀፍ ጉዳዮች ነው የምንሰራው ቤስ ባይል ሰብስክራ በማድረግ ቤተሰብ እንድትሆነ በትትና እንጠይቃለን ምንጮቻችን የአዲስ አበባ ከተማ አስተዳደር መሬት ጽህፈት ቤት እንዲሁም ነባር ነው ውስጥ መረጃዎችን ካፒታል የኢሚግሬሽንና ዜግነት አገልግሎት መረጃዎችንም ተጠቅመን ወደ እናንተ የመጣ ነው አብራችሁኝ ነው ዝርዝር መረጃዎችን ደግሞ አንድ በአንድ እንንገራቸው የፓስፖርት ጉዳይ እንግዲህ ከዚህ በፊት ለረጅም ጊዜ አጨቃጫቂ ሆኖ መቆየቱ ኢትዮጵያ ውስጥ የሚታወቅ ነው አሁን ላይ ግን ፓስፖርት እንደ ከዚህ በፊቱ በአምስት አመት ማሳደስ ቀርቶ በአስር አመት መሆኑን ሰምተናል ይህም እንግዲህ በተለያዩ ምክንያቶች መደረጉ ነው የወጣው ከፓስፖርት ጋር ተያይዘው ከዚህ በፊት እንደዚሁ አካባቢ ላይ አስቸጋሪ ነበረ ፓስፖርት የሚያገለግልበት ጊዜ ገደብ ከነበረበት አምስት ዓመት ወደ አስር ዓመት ከፍ ሊደረግ መሆኑን እንደዚሁ የኢሚግሬሽንና ዜግነት አገልግሎት ሲገልጽ እንደ ምክንያትም አንዳንድ ሀሳቦችን ገልጿል ከዚህ ጋር ተያይዘው ዋና ዳይሬክቶራ ወይዘሮ ሰላማዊ ዳዊት ለጋዜጠኞች በሰጡት መግለጫ እንደገለጹት ፓስፖርት የሚያገለግልበት ጊዜ ገደብ ከነበረበት ወደ አስር ዓመት ከፍ እንደሚደረግ ተገልጿል ይህም እንግዲህ በቀጣይ ለሚመጡ ፓስፖርቶች ነው ፓስፖርት የሚያገለግልበት የጊዜ ገደብ ከዚህ በፊት አምስት ዓመት መሆኑ የሚታወቅ ነው የጊዜ ገደቡ ከዚህ በፊት የታተሙትን እንደማይመለከት በመግለጽ ከዚህ በኋላ የሚታተሙ ፓስፖርቶችን የጊዜ ገደብ አስር ዓመት እንደሚሆን ተገልጿል የጊዜ ገደቡን ወደ 10 ዓመት የማሻሻል ስራዎችም ከሚቀጥሉት ሩብ አመታት ጀምሮ እንደሚጀመር ነው የተገለጸው አሁን ያለውን የፓስፖርት ቡክሌት ወደ ኢ ፓስፖርት ለመቀየር ምርት መጀመሩን ጠቅሰው በመጪው የፈረንጆች አዲስ አመት የመጀመሪያ ወር መስጠት እንደሚጀምር ገልጿል በሩብ አመቱ ውስጥ ሺህ ቡክሌት ወደ ሀገር ውስጥ ማስገባት ተችሏል ያሉት ወይዘሮ ማየት ከ367 በላይ ፓስፖርቶች ታትሞ ማሰራጨት እንደተቻለም ተገልጿል ከታተሙ ፓስፖርቶች ውስጥ 357 ወደ 36 ተገልጋዮች ፓስፖርታቸው መውሰዳቸውን ተገልጿል በሩብ አመቱ እንግዲህ 559848 በአየር ኬላ ወደ ሀገር መግባታቸውን በመግለጽ 581704 መንገደኞች ከሀገር የወጡ መሆናቸውም ተነግሯል የየብስ ኬላ ደግሞ 6 ሶስት ደመኞች ወደ ሀገር መግባታቸውም ተገልጧል 131869 ከሀገር መውጣታቸውም እንደዚሁ የተገለጽ ሲሆን በቀጣይ ደግሞ ሌሎች ተያዥ ጉዳዮች እንደዚህ ሲኖሩ እንደሚወጡም እንደዚሁ ለማወቅ ችለናል ሌላው ደግሞ ኢትዮ ቴሌኮም ለሽያጭ ቀርቧል ኢትዮ ቴሌኮም 10 በመቶ ድርሻውን ከሚቀጥለው ሳምንት ጀምሮ መሸጥ እንደሚጀምር አስታውቋል ግዙፉና መንግስታዊ የቴሌኮም አቅራቢ የሆነው ድርጅት ኢትዮ ቴሌኮም 10 በመቶ ድርሻውን ለህዝብ መሸጥ እንደሚጀምር ተገልጿል በኢትዮጵያ 130 ዓመታት ገደማ በመንግስት በብቸኝነት ተይዞ የነበረውን የኢትዮ ቴሌኮም ዘርፍ እንግዲህ ከረቡት ቅም 6 ቀን 27 ዓ ምት ለግል ባለሀብቱ በይፋ መሸጥ እንደሚጀመር ተቋሙ ገልጿል ማለት ነው በቀጣይ ደግሞ ተያያዥ መረጃዎች ሲኖሩ እንደዚሁ እናሳውቃቸዋለን ሌላው ደግሞ የአዲስ አበባ መሬት እያለቀ መሆኑ እንደዚሁ ለማወቅ ተችሏል የተለያዩ መረጃዎችም እንደዚሁ እየወጡ ይገኛሉ በዋና አይነት እንግዲህ ይህ እንዲሆን የተቻለው በብዛት ከውጭ የሚገቡ የውጭ ባለሀብቶች በተለይ ደግሞ ንብረት ማፍራት ከተፈቀደ በኋላ አብዛኞቻቸው አዲስ አበባ ላይ የማድረግ ፍላጎት እንዳላቸውና አዲስ አበባ ላይም ግብዣ ተደረገላቸው በተለይ ከኮወርደ ልማቱ ጋር ተያይዘው በሚገነቡ የተለያዩ ግንባታዎች እነዚሁ ከዚህ መረጃዎች ማውጣታቸው የሚታወቅ ነው ሌላው ደግሞ በቅርብ አሁን ላይ የወጣው አዲሱ ረቂቅ ላይም እነዚሁ በፍራንኮ ቫሉታ ያላቸውን የውጭ ገንዘብ ወደ ሀገር ቤት አስገብተው የመስሪያ እቃዎችን በዛ መግዛት የሚችሉ ማስገባት የሚችሉ እንዲሁም ደግሞ ብራቸውን እስከ አስር አመት ሀገር ቤት ሳያወጡ ኢንቨስት ማድረግ የሚችሉ በሚል መስፈርት ተቀምጧል ጠንካራ የቤት ህጎችም እንደዚ እየወጡ ነው ይህም እንግዲህ በመሬት ጋር ተያይዞ ያሉ የመሬት እጥረቶች እንደሚያሳዩ መረጃዎች እንደዚሁ ቁልጭ ብሎ ያሉ በውጭ ባላብቶች በቤት እንግዲህ ልማት እንዲገቡ የተለያዩ ፈቃዶች የተሰጡ ነው በተለይ በሪስት ዘርፉ ሌላ ደግሞ የጨረታ ዋጋ ከፍ እያለም ይገኛል ይህም ከእለት ወደ ለት የአዲስ አበባ የቤት የመሬት ይዞታዎች እንደዚ የቀነሱ መሆናቸው ነው ሌላው ግን የማህበር ቤት ተመዝጋቢዎች በተለይ የ 7 ቤት ተመዝግበው እንደዚሁ በማህበር ተደራጅተው ቦታ የተሰጣቸው ሰዎች አብዛኛው ቦታ የገበሬ መሬት እየተመራ እንደሆነ ና ጭቅጭቅ እንዳለበት እየተገለጸ ይገኛል ከዚህ ጋር ተያይዞ ላይ ደግሞ የሰባ ሰላሳ ማህበራት የቤት ልማት ኮርፖሬሽን የሰጣቸው አምሳ አራት ማህበራት እንደዚሁ ልማት መጀመራቸውን ከዚህ በፊት መገለጹ የሚታወቅ ነው በግለሰቦት ይገባኛል ጥያቄ እንደዚሁ ወይራ ሰፈር የደረሳቸው በአንዲት ግለሰብ በፍርድ ቤት መታገዳቸውን ሌሎችም ከስድስት ወር በላይ የታገዱ እንደነበሩ ምንጮችን ጠቅስን መግለጻቸው የሚታወቅ ነው አሁንም እንደዚህ ችግሮች እንዳሉ ይስተዋላሉ ሀያ ሰባት ሄክታር ተዘጋጅተው እንደነበረ እንደዚሁ የአዲስ አባ ቤቶች ልማት ምክትል ኃላፊ የሆኑት መኮንን ሚጄና ለሪፖርተር ገልጾ ነበረ ቅሬታ የለም ሲሉ እሳቸው ገልጸው ነበረ ነገር ግን ስማቸው እንዳይጠቀስ በነዚህ በ54 ማብራት የተደራጁ ሰዎች ሀሳባቸውን በተለያየ መልኩ ሲያውጡም ቆይቶ ነበረ ይህም እንግዲህ እነሱ የሚመሩባቸው አካባቢዎች የገበሬዎች የእርሻ ቦታዎች መሆናቸው ና አብዛኞቻቸው የገል ዞታቸውን እንዳያስመልሱ በፍርድ ቤትም ድረስ የወሰዱት ጉዳይ እንደሆነም በተደጋጋሚ ሲዘገብ ቆይቷል አብዛኛው መረጃ እንደሚያሳየው ከሆነ አሁን ላይ እንግዲህ የአዲስ አበባ መሬት እየተመናመነ ይገኛል በተለይ ደግሞ ወደ መሬት ባንክ የሚገቡ ቦታዎችም እንደዚሁ በተለያዩ መልኩ በልማትም የተሰጡ ይገኛሉ በቀጣይ ወደት ይሆናል ሰዎች በተለይ አዲስ አበባ ውስጥ ያለው የመሬት ጉዳይ ካለቀ Whatever does uh... አጎራባቸው ሆኖ ክልሎች ነው የሚከደው እንዴት ነው የሚሆነው የሚለውን በተለይ ደግሞ ሸገር ዙሪያ ያሉ ኢንቨስትመንቶች ላይ ነው የሚጠናከረው እስካሁን ድረስ የወጡ መረጃዎች ሁሉ በቅርብ እንግዲህ ከዚህ በፊት አዲስ አበባ ውስጥ የነበሩ ወደ ሸገር የተካላሉ የኮንዶሚኒየም ቤቶች መኖራቸው የሚታወቅ ነው በተለይ ደግሞ በጣም ብዙ ቤቶች በቀጣይ ይሰራሉ ተብሎ ይጠበቃል እስካሁን ባይሰሩም ምናልባት አሁንም ይሁን መቼም ቢሆን ቢሰሩ አዲስ አበባ ውስጥ ስለሆነ ይሰራሉ ተብሎ የሚጠበቀው ኮንዶሚኒየም ቤቶች የ205 እና የ1997 ማለመሰራቱ በቀጣይ ሚን ይሆናል የሚለውን ደግሞ መረጃ እያመጣ ነው የምነግራቸውናል ሌላው ደግሞ ከኢምፖርት ስፖርት ጋር ተያይዞ እንደዚሁ በመካከለኛው ምስራቅ ተባብሶ የቀጠለው ጦርነት ኢትዮጵያ ላይ ጫና እያሳደረ መሆኑ ተገልጿል ከዚህ ጋር ተያይዞ የቀይ ባህር መስመር ውጥረት እንደዚሁ መጨመሩ ተገልጿል ይህም የኢትዮጵያ የውጭ ገቢ ንግድ ፈተና ውስጥ ከቷታለም ተብሏል ይህንን ያለው እንግዲህ ትራንስፖርትና ሎጂስቲክ ሚኒስቴር ነው ኢትዮጵያ በየአመቱ 15 ሚሊዮን ቶን የሚጠጋ የወጪና የገቢ እቃዎች በመርከቦች እያጓጓዘች ያለችው አሁን ላይ እንግዲህ ሚኒስቴር መስሪያ ቤቱ በሚያወጣው መረጃ ከዚህ በላይ መስራት እንዳይቻል ቀደም ሲል የእስራኤልና ና የፍልስጤም ጦርነት አሁን ደግሞ በእስራኤል ሄዝቦላ ና ሀማስ ዘመቻ በቀይ ባህር ላይ የሚደረግን ጉዞ አስቸጋሪ እንዳደረገው ተገልጿል ሚኒስቴር ዴታው አቶ ዴንጌ ቦሩ ከ90 በመቶ በላይ ጭነት እንደዚሁ የሚጓጓዙበት በኢትዮ ጅቡቲ የጉዞ መስመር ላይ የኃላፊ መንገድ መበላሸትም ሌላው ችግር መሆኑን ከጅቡቲ መንግስት ጋር በመነጋገር የጥገና ስራው እየተከናወነ መሆኑንም እንደዚሁ አንስተዋል ሌላው በደረቅ ወደቦች የእቃዎች መዘግየት ሲፈጥር የነበረው እቃዎችን የሚያስመጡ ግለሰቦችና ድርጅቶች ከወደብ ትሎ እንዳያነሱ እንዲያደረጋቸው እንዳለም ተገልጿል ለዚህም እንግዲህ የጉምሩክ የአሰራር ስርዓት ቀልጣፋ ለመሆን በደረቅ ወደቦች ከሚራገፉ እቃዎች መጠን ጋር ተመጣጣኝ የሆነ የትራንስፖርት አገልግሎት አለመኖር በሀገር ውስጥ የነበረው የዶላር እጥረት ችግሮች ዋነኞች ናቸው ከማክሮ ኢኮኖሚ ማሻሻያው በፊት በሀገር ውስጥ የዶላር እጥረት የነበረ በመሆኑ አስመጪዎች እቃቸውን አስመጥተው ደረቅ ወደብ ከደረሰ በኋላ ኤሊሲ ከፍተው ዶላር የሚጠይቁት የጠየቁትን ዶላር አግኝተው እስከሚከፍሉ ድረስ እቃቸው በደረቅ ወደቦች ስለሚቆይ መዘግየቱ እንደሚፈጠር ሚኒስቴሩ ገልጿል ማክሮ ኢኮኖሚ ማሻሻያ በኋላ በሀገር ውስጥ የዶላር አቅርቦቱ ስለተሻሻለ ከዚህ ቀደም ወደቦችን ያጨናነቁ የነበሩ እቃዎች አሁን በቶሎ ተነስተው እንደዚሁ ኢትዮጵያ ማሪታዊም ባለስልጣን ዋና ዳይሬክተር አቶ አብዱልሽ ሰበር ሸምሱ ገልጿል እየመጡ እንደሆነ እቃዎቹ እነዚህ ሌሎችም ችግሮች ቢኖሩም በተቻለ መጠን ቀልጣፋ አገልግሎት እየሰጠው ነው የሚለው የትራንስፖርትና ሎጂስቲክ ሚኒስቴር ከዚህ ባለፈ እንግዲህ 9 ባህረኞችን አሰልጥኖ ከ6000 በላይን በውጭ ሀገራት በማስቀጠር በተጠናቀቀው የ216 ዓ ምት ለሀገሪቱ ከ39 ሚሊዮን ዶላር በላይ ማስገኘቱም ተገልጿል የሎጂስቲክ ዘርፉ ለሀገር ያለው አበርክቶ ከፍ ለማድረግ አሰራሩን ማስመን አሁን ካለው በላይ የመንገድ የደረቅ ወደብና ሌላውን ማስፋፋት ያስፈልጋል እየተባለም የተገለጸ ይገኛል በተለይ ከኢምፖርት ኤክስፖርት ጋር ተያይዘው የተለያዩ ችግሮች ኢትዮጵያ ውስጥ እየተስተዋሉ ይገኛሉ ህገወጥ የሆነው የኤክስፖርት የጫት እንደዚህም ደግሞ ከሀገር ቤት የሚወጣው ነዳጅ ሌሎችም ደግሞ ህገወጥ የሆኑ ንግዶች ተጣጥፎ እየቀጠሉ ና በብዛት ደግሞ ህጋዊ መስመር ውስጥ ያሉ ሰዎች እጃቸው እናለበት በተደጋጋሚ ሲነሳ ቆይቷል በቀጣይ ደግሞ ያሉ መረጃዎችን ምንጮችን የጠቀስን እና ቀርባልን በያላችሁበት መልካም ጊዜ መልካም ቀን ይቆያችሁ